ጤና ይስጥልን አድማጮቻችን። በሸገር ካፌ ከዶክተር ኤልሳቤጥ ወልደ ጊዮርጊስ እና ከዶክተር ሽመልስ ቦንሳ ጋር የተጀመረው ኔሽን ናሽናል አይደንቲቲ ናሽናሊዝም ምንድነው በሚል አጠቃላይ ርዕሶች የተጀመረው ውይይት ዛሬም ይቀጥላል። የዛሬው ውይይታችን ናሽናል አይደንቲቲ የሚለው ሐሳብ በተለያዩ ሀገሮች ምን ምን አይነት መልክ ይዞ ሄደ የሚለውን እናነሳለን። ብዙ ጊዜ እዚህ እናንተ ብስታነሱት የናሽናል አይደንቲቲ የመቅረጽ ፕሮጀክት ትሉታላችሁ አይደለ? በተለያዩ ሀገሮች ምን መልክ ነበረው የሚለውን ዛሬ እንወያይበታለን። ቀደም ብለን የተራማጁ ናሽናሊዝም ላይ አቆመን ነበር እና ከዚያ በኋላ ቀጠልን። ይሄን ግን የሌሎች ሀገሮች ተሞክሮች ያልኩት የሲንጋፖር ለየት ያለ ነው። ግን አሁንም ያለንበት የፖለቲካ ማንነት ቅድም እንዳልከው ከላይ የሚጫነው ማንነት በዩ በማርክስ ሌኒኒስት በመጠኑም ቢሆን በያ መርህ የተገነባ ስለሆነ አሁን ያለንበት ማለት ነው። እና አንዳንድ ሀገሮችን የምንመለከታቸው አሉ። ምናልባት ሲንጋፖር ላይሆን ይችላል፣ ግን ቻይናን በሰፊው የምንመለከተው ይመስለኛል። ሲንጋፖርም እኮ ለእኛ አሁን በጣም ከኛ ጋር የሚያቀራርበው በሌላ ነገር አለ። ያ ምንድን ነው? ይሄ በልማታዊ መንግስት የሚባለው ዲቨሎፕመንታል ስቴት የሚባለው በደንብ በተሳካ ሁኔታ የተሰራበት ቦታ ሲንጋፖር። ሲንጋፖር በዛ በኩል ለአሁኑ በተለይ ለአሁኒቷ ኢትዮጵያ እንደ ጥሩ ምሳሌ ሆናል። ታገለግል ሲንጋፖር ብሔራዊ ማንነት ግንባታ በሚለው ላይ በተለይ ባህል ላይ ታሪክ ላይ ያላቸው አስተያየት ከኛ ለየት ይላል እኮ እሱ ለየት። ስለዚህ ኢኮኖሚም ላይሰራ ይችላል። እነሱ የተከተሉበት ኢኮኖሚ ባህሉንም ምኑንም አውድ አካቶ ስለሆነ ላይሰራ ይችላል እኛ ላይ። ቅድም ያልከው ሲንጋፖርን ለዲቨሎፕመንታል ስቴቱ በዲቨሎፕመንታል ስቴት ብዙም የሚያመሳስል ነገር እየተፈጠረ ነው በሁለቱ ሀገሮች መሀል ላይ። እና ግን የብሔራዊ ማንነት ቀረጻ ልምዳቸው ከኛ የሚለየውም ነገር አለ። በተለይ ደግሞ ስለ ታሪክ የነበራቸው እይታ ከኛ ይለያል። እነሱ ታሪክን በመተው እኛ ደግሞ ታሪክ ላይ ትኩረት በማድረግ ነው ለመገንባት የምንሞክረው። ስለዚህ ልዩነት አለን። ግን የልማታዊ መንግስት ባህሪያትን በተመለከተ በጣም ልንመሳሰል የምንችልበት አጋጣሚዎች አሉ። ምናልባት በዛ ልንመለከተው እንችላለን። ሲንጋፖር፣ ከዛ ህንድ ይመጣል፣ ከዛ በኋላ ቻይና ይመጣል። ምናልባት ህንድ ላይ ተናገራት። እኔ እንግዲህ አሁን ብዙ ጊዜ ሰዎች ህንድን ለኢትዮጵያ ምሳሌ አድርገው ሲያቀርቡ ሰማለሁ። ወይ ህንድ ወይ ቻይና የሚባል ነገር አለ። ቻይና እንደ ምሳሌ የምትሆነው ምናልባት የልማታዊ መንግስት አለ አይደለም፣ የስቴቱ መንግስቱ የቻይና መንግስት በአጭር ጊዜ ውስጥ ተአምር በሚመስል መንገድ ልማትን ማምጣት መቻሉ ነው። ያንን ልማት ማምጣት የቻለው ደግሞ ዴሞክራቲክ ሆኖ አይደለም። ስለዚህ በሊበራል ዴሞክራሲ በምዕራቡ ዓለም ያለውን ትንተና ያፈርሰዋል። ምክንያቱም የምዕራቡ ዓለም ትንተና ልማት ለማምጣት ዴሞክራሲ እንደ ፕሪኮንዲሽን ነው፣ አስፈላጊ ቅድመው ነው። እና እንደዛ ስለሚል የቻይና ያንን ገልብጦ ነው ልማትን ማምጣት ይቻላል። ስለዚህ ያንን ኤክስፒሪየንስ ለእኛ ልናደርገው እንችላለን አንችልም የሚል ዲቤት ክርክር አለ። የህንዱ ደግሞ ለየት ይላል። ህንዱ ዘ ላርጀስት ዲሞክራሲ ነው የሚባለው፣ በትልቁ ዲሞክራሲ ይባላል። ምክንያቱም በሚሊየን የሚቆጠር ህዝብ ማሳተፍ የቻለ ነው። እንደገና ደግሞ ከቻይና በተለየ መንገድ ብዙ ህዝብ ያለበት ነው። በጣም ማህበረሰቡ የተለያየ ጎሳ፣ የተለያየ ቋንቋ ተናጋሪ ያለበት ሀገር ነው። ያንን ማህበረሰብ ይዞ ሰክሰስፉል የሆነ የተሳካ ዲሞክራሲ ለመገንባት የሞከረ ሀገር ነው። እና የትኛው ነው ምናልባት ለእኛ ቀረብ የሚለው ሞዴሌቱ ነው ነው የህንዱ ከብዝሃነት ጋር በጣም ያመሳሰለ ነው። ሁለታችንም ብዝሃነት ያለብን ሀገሮች ነን። የብዙ ማህበረሰቦች ሀገር ነው ህንድም ሆነ ኢትዮጵያ። ስለዚህ አንድ ቀረብ የሚያደርገን ነገር አለ እና ምንድን ነው የህንድ ሚስጥር፣ የህንድ ሚረክል ተአምር ምንድን ነው? የህንድ ሚረክል ምክንያቱም ከነጻነት በኋላ ከ47 በኋላ ህንድ ይህንን ኤክስፐሪመንት አድርጋ አልፈረሰችም። የፈረሰ ሀገር አለም። እንዲሁም በጣም ፈጣን እድገት ከሚያሳዩ ሀገሮች በዓለም ላይ እንዲሁም አሁን ፈጣኑ ሀገር ህንድ መሰለኝ በ10% እያደገ ነው ይባላል። እና ያንን እድገት ማምጣት መቻል ሀገሪቷ እንዳትፈርስ አድርጎ መያዝ ካሽሚር ውስጥ ካለው ችግር በስተቀር መቻል ምንድን ነው ሚስጥሩ ነው። ስለዚህ ከኛ ከነሱ ልንወስደው የምንችለው ሞዴል አለ ወይ ነው። አንደኛው ልንማር የምንችለው ቅድም የቻተርጂ ያልሽው ነው። ህንድን የሚያገናኛት ገመድ ምንድን ነው? ያ ሁሉ ማህበረሰብ አያይዞ ያለ ገመድ ምንድን ነው? አንደኛው ገመድ ሚት የምንለው ነው። ናሽናል ትራዲሽንስ አሏቸው። የብዙ የህንድን ድንበሮች አቋርጦ የሚሄድ ብዙ ህንዶች ሰብስክራይብ የሚያደርጉት የሚቀበሉት ብሔራዊ ትውፊቶች አሉ። እነኛ ብሔራዊ ትውፊቶች እንግዲህ በብዙ መቶ ዓመታት ሺህ ዓመታት የተፈጠሩ ታሪኮች ናቸው። ከቋንቋ ከሃይማኖት በላይ የሄዱ ብዙ ማህበረሰቦችን ሊያቅፉ የቻሉ
እነሱ አንድ ማለት እንችላለን። ሁለተኛው ነኝ መንፈሶች የኢንዲያን ሶል ምንላቸው አሉ። ባለፈው ጊዜ ሜንሽን አድርገን ገጣሚው ታጎር ራቢንድራናስ ታጎር ታጎር እንግዲህ ከቤንገል የመጣ ነው ከምዕራብ ከምስራቅ እንድ ቤንገል ከሚባል አካባቢ የመጣ ነው። ግን የኢንዲያን ናሽናል አይከን ነው ምልክት ነው እንደውም ከዛ ሁሉ ያልፋልና እንደዚህ ብሔራዊ አይከኖች አሏቸው ፈጥረዋል። ብሔራዊ አይከን ምንላቸው ፈጥረዋል። ብሔራዊ ፐርሰናሊቲ ሰሏቸው እኛ አለን ወይ ነው እንደዛ አይነት ነገር አለ ናሽናል ሜስ አለን ወይ ብሔራዊ ፐርሰናሊቲ እነኝ ናሽናል አይከን ምንላቸው ፈጥረናል ወይ ሁሉም ሰዎች ሊቀበሏቸው ችም ሁሉም ኢትዮጵያውያኖች የኔ ናቸው የሚላቸው ሰዎች ፈጥረናል። እነኛ የህንድን ሚራክል የህንድን ተአምር ኤክስፕሌን ሊያድርጉ ይችላሉ ሊያስረዱልን ይችላሉ። ስለዚህ ከህንድ ጋር ብዙ ነገር ልንዋዋስ እንችላለን። በርግጥ ኤቨንቹዋሊ መጨረሻ ላይ የሚሆነው ምንድነው ህንድን ልንገለብጥ አንችልም ቻይናንም ልንገለብጥ አንችልም። የራሳችን መንገድ መፍጠር አለብን የራሳችን መንገድ መፍጠር አለብን። ግን ልንማርም እንችላቸው ብዙ ነገሮች አሉ። ያው እንግዲህ ህንድ በጣም ኃይለኛ የኢኮኖሚ ልዩነት ያለበት ሀገር ሆኖ ግን ሰላማዊ ሆኖ የኖረ ነው። ባለፈው ጊዜ እንደውም የፊልሙን አንስተህ ነበር እንደ ማዘር ኢንዲያ አይነቱ ፊልም እንደ አይከን አድርጎ ህንድን በዛች ሴት አስመስሎ የማየት ነገር አ በጣም ፊልም ነው እንደውም አመጣሽ ስነ ጽሁፍ ስትይ ነበር ኤልሳና ፊልም ካልቸር እንግዲህ አሁን ካልቸር የሚሰራ ስራ ቀላል አይደለም። የህንድን የአገር ግንባታ ስራ ከህንድ ፊልም ስራ ጋር ነጥለን እናየው። ማዘር ኢንዲያ እንግዲህ እንደ ህንድ እናት ሲምብል ተደርጋ ነው የቀረበችው። እና እንግዲህ ይሄ የቤንጋሉ ሲኖር ኡታር ፕራዴሽ የሚባል ቦታ ይኖር ወይም ደግሞ ባንጋሎሩ ይኖር ሁሉም ኢንዲያ በተለያየ ቦታ ያለ ኢንዲያ ሼር የሚያደርገው ሀሳብ ነው የሚጋራው ነገር ነው። ያቺ ማዘር ኢንዲያ የሚለው ታሪክ የአንድ ደሃናት ታሪክ እኮ ነው። ህንድ ናት ማለት እኮ ነው። ማዘር ኢንዲያ እንደ በሴት ተመስላ ያለች የህንድ ታሪክ ነው። እና ልክ እንደዛ አይነት ስራ ሊሰራ ይችላል። ፊልም ለምሳሌ ስነ ጽሁፍ እንደዛ ይሰራል። ብዙ ጊዜ የብሔራዊ ማንነት ፈጣሪዎች እኮ የስነ ጽሁፍ ሰዎች ናቸው፣ የፊልም ሰዎች ናቸው፣ የባህል ሊቃን ናቸው። እና እኛ በዛ ደረጃ ላይ አይደለንም። በተለይ ደግሞ በፊልም በቅርብ ጊዜ የገቡ ነገሮች ናቸው። ግን በስነ ጽሁፍ በተለይ ስነ ጽሁፍ የቆየ ታሪክ አለው እዚህ ሀገር በተወሰነ ደረጃ እና በዛ ሙያ ላይ ያሉ ሰዎች ሊፈጥሩ የቻሉት ብሔራዊ ማንነት አለ ወይ ወይስ ምን መስራት አለባቸው ወደፊት? ፊልም ላይ ያሉ ሰዎች አሁን ፊልማችንን እንደ አሪያ ልንወስደው የምንችል አይመስለኝም። ከሚሰሯቸው የሚያነሷቸው ጭብጦች አሁን በምንለው መንገድ የሚሄደው አይደለም። ምናልባት የአቅም ግንባታ ሊጠይቅ ይችላል። በጣም ጥልቅ የሆነ ማሰብ ይጠይቅ ይሆናል። ግን አስፈላጊ ሙያ ነው የፊልም ሙያ። በዛ ነው እንግዲህ ብዙ ነገር ከህንድ ጋር ያመሳስላል የምንለው ብዬ አስባለሁ እኔ። የቻይናው እንግዲህ በኋላ በቻይና ጉዳይ ላይ ማንሳት ይቻላል። አይ ማዘር ኢንዲያ ላይ ጣል ለማድረግ እናትና አገር የሚለው ነገር ለምሳሌ የኛ አገር የግራ ንቅናቄ ሌፍት ሙቭመንት ላይ ማዘር ኢትዮጵያ የሚለው የአፈወርቅ ተክሌ ማዘር ኢትዮጵያ ብዙ ተደብድቧል አይደለም። ማዘር ኢትዮጵያ ምንድን ናት? ማዘር ኢትዮጵያ እቺ ሽልክክ ያለች ኢትዮጵያዊ ናት፣ ሁሉን ታቅፋለች ምናምን የሚለው በዛ ላይ ደግሞ ይሄ ማህተማ ጋንዲ ራሱ ብዙ ተተችቶበታል። ኢንዲያን ናሽናሊዝምን ከፒውሪቲ ጋር ማዘር ኢንዲያ ይኖ ፒውር ሩሩ ምናምን እንደዚህ የሴት ስቴሪዮታይፕን ማውጫ ተብሎ ተተችቷል። እንደ ለመጣል ብዬ ነው ብቻ ይህም ራሱ መተቸት እና መነገር ያለበት ይመስለኛል። አፈወርቅ ተክሌ ተቀይሮ ማዘር ኢትዮጵያን ከመጀመሪያው በኋላ ይሄ ደብረ ዘይት ያለው የጀግኖች አምባ ላይ አብዮታዊ ኢትዮጵያ ሆና ትንሽ መልኳም ቀየር ብሏል እና ይሄ ለምንድን ነው ሴት ላይ ያለው እኮ ማስኩሊኒስት ናሬቲቭ የማስኩሊኒስት ሀቲቱ ባለው መንገድ ነው የምትቀየረው ኢትዮጵያ አላለም ወይም አገር የምትለዋ ነገር እሷም ደግሞ መተቸት አለባት። እና እነኝ የሚያያዩን ነገሮች ፕሮብለምም አላቸው። ቢኮዝ መጀመሪያም የሚያያዩት ጀንደር የምንመለከት በወንዶች ስለሆነ እና የሚያያዩት ነገሮች መተንተን አለባቸው ለሚለውን ጣል ለማለት ብዬ ጥሩ አረግሽ። ማዘር ኢንዲያ ግን አንዱ ልጇን ምገል ኃይለኛ ሴትዮ ናት። ቻይና ጋር ለምደመጣው ብዙ ጊዜ ቀና ብለን የምናየው ቻይናን ይመስለኛል። ተሳስቼ እንደሆነ አላውቅም፣ ግን የቻይናን አብዮትና ቻይና እየደረሰች በአጭር ጊዜ ውስጥ እንዴት ደረሰች በሚል ብዙ ጊዜ ቻይና እንመለከታለን። አሁን ብዙ ተማሪዎቻችን ቻይና እንልካለን። የቻይና ሕዝብ ብዙ መጥቷል፣ ብዙ ኢንቨስት አድርጓል። ዩኒቨርሲቲ ውስጥ ኮንፊሽስ ኢንስቲትዩት ተቋቁሟል እና ይህ ሁሉ ትስስርም ስላለ ምንድን ነው ቻይናን ይህ ያደረሻት ብለን መጠየቅ ተገቢ ይመስለኛል። እና ከኛ ታሪክ ጋር አሁን ቅድም እንዳልከው ከህንድ ታሪክ ጋር እንዳነሳው ከኛ ታሪክ ጋር ትገናኛለች ወይ? ከተገናኘች እንዴት ነው መገልበጥሽ እንችላለን ወይ የሚለውን ጥያቄዎች ሁሉ ለማንሳት ቻይና እይ እንደደረሰች ለሚለው ሽመልሽና መዓዛ መሀል መሀል ጨምሩበት እና ቻይናን በሚመለከት ለምሳሌ ቅድም በጥሩ ሂስቶሪካል ክሮኖሎጂ የጻፈው ቱ ሬቮሉሽንስ የሚባል ጽሁፍ ሁለቱ አብዮቶች የሩሲያ አብዮትና የቻይናን አብዮት እያነጫጨረ የጻፈው ፔሪ አንደርሰን የሚባለው ሰውዬ ነው። ይሄ በፊት ኢማጂንድ ኮሚኒቲ ብለን የተናገረው ስለ ቤኔዲክት አንደርሰን ስንነጋገር ነበር።
ነበር የሱ ወንድም ነው ኑ ሌፍት ሪቪው የሚባለው የታወቀ የተራማጅ ጋዜጣ ኤዲተር ነበር ለረጅም ጊዜ አሁን ሽመልስ በተማረበት ትምህርት ቤት በዩሲኤልኤ እያነ ያለው ልጅ የተከበረ ቦታ ነው ያለው ማለት እና ለማንኛውም የሩሲያ ቢዮት ይሄ ነበር የቻይና ቢዮት ይሄ ነበር ለማለት ሳይሆን የቻይናን ብቻ ለመጀርጀር ፈልጋለሁ ቻይና ለምን እንዴት እዚህ እንደደረሰች ለሚለውና የቻይና ቢዮት ከሩሲያ ቢዮት ብርታቱን ብዙ ጥንካሬውን ያገኘው ከሩሲያ ቢዮት ነው ይላል ግን የቻይና ቢዮት ከሩሲያ ቢዮት በጣም የተለየ ነበር ይልና ለምሳሌ ኮሙኒስት ፓርቲው በ1921 ነው የተመሰረተው ወደ 25 ዓመት ያህል ታግሏል መንግስቱን ከመያዙ በፊት የያቢዮት ዋና ልዩነቱ ከሩሲያው እንግዲህ ከገጠር ጀምሮ ቅድም ሽመልስ ወጣ ብለን ስንነጋገር እሱን አንስተው ነበር ከገጠር ጀምሮ ወደ ከተማ ነው የመጣው ማኦ ይሄ ኑ ዴሞክራቲክ ሬቮሉሽን የሚለው ማለት ነው እና ምን ይለዋል ፔሪ አንደርሰን ሰክሴሲቭ ሬበል ስቴት ዊዝን ዘ ስቴት ይለዋል ያው እና መጀመሪያ ላይ የተማሩት ይሄ ትጥቅ ትግል ሲካሄድ በሱ ነው የተካሄደው እና የያቢዮት ዋና ልዩነቱ ከሩሲያው እንግዲህ ከገጠር ጀምሮ ወደ ከተማ ነው የመጣው ይሄ ማኦ ኑ ዴሞክራቲክ ሬቮሉሽን የሚለው ማለት ነው እና ይሄ ሰክሴሲቭ ሬበል ስቴት ዊዝን ዘ ስቴት ይለዋል ፔሪ አንደርሰን እና የኛ አብዮት የህዋት አብዮትም ሆነ የተማሪው ንቅናቄ ብቻ ሬቮሉሽን ትጥቅትክል ውስጥ ሲገባ ምንድን ነበር እሱን ስንነጋገር ነው ከገጠር ወደ ከተማ የሚለው ነው እሱን መርህ ነው አይደል የተከተሉት ሽመልስ አንድ የሆነ አቋም አልነበረም ቀደም ክርክር ነበረና በተለይ በጣም ግንባር ቀደም በነበረው የተማሪዎቹ መሪ የነበረው ፓርቲ ያፓ ውስጥ ድቤት ነበረ ከተማዋስ ነው ትግል ከሄደ ነበርበት ወይስ በገጠር ወጥተን ነው ማድረግ ያለብን ለምሳሌ እንደነ ብራነ መስቀል ረዳው በገጠር ማካሄዱ የተሻለ ውጤት ሊያመጣ ይችላል ምን ነው እና በከተማዋስ ጀመሩ በኋላ ወደ ገጠር ሄዱ ወደ አሲምባ ሄዱ ወደ ጎንደር ሄዱ ህዋት ግን ያደረገው ከገጠር ውስጥ በነበረው ህዝብ በመጀመር በመደገፍ ከዛ በኋላ ከገጠር ወደ ከተማ ነው የመጣው ግን ለብዙ ቦታ የያኔ ቻይና ቢዮት እንደ ሞዴል ሆኖ አገልግሏል ብዙ ቦታ ላይ በተለይ በታዳጊው ዓለም ላይ ካምቦዲያ ሊሆን ይችላል ወይም ደግሞ አፍሪካ ውስጥ ብዙ ቦታ ላይ ላቲን አሜሪካ ሊሆን ይችላል የገጠሩን ህዝብ በመያዝ የገጠሩን ህዝብ በማስተባበር ነበር ወደ ስልጣን ለማምጣት ይደረግ የነበረው በዛ ሴንስ ነው እንግዲህ ማየው ኦኬ እና ግን የቻይናን እንግዲህ ጥንካሬ የሚሸጠውና ወደ በኋላ ላይ ደግሞ ለኢኮኖሚው ምድገት ጥሩ መሰረት የሸጠው ይሄ ሁኔታ ነበር ይላል ፔሪ አንደርሰን የገጠሩ ማተኮሩ የማኦ ሴቱንግ አብዮት ኒው ዴሞክራቲክ ሬቮሉሽን የሚለው በዚህ ጊዜ ውስጥ እንግዲህ ኮሚኒስት ፓርቲው ወይም ሬድ አርሚው ወይም ሬድ አርሚ ነበር የሚባለው የሀገሪውን ህዝብ በመቀየር ለምሳሌ ይሄ ኪራይ በመቀነስ ይላል ብድር በመሰረዝ ዴት ካንሰሌሽን የሚለው መሬት በመጠኑም ቢሆን በማከፋፈል ህዝቡን ከነሱ ጋር እንዲዋሃድ እንዲስማማ ያደርጋል ይላል ይሄ ምስለኛል አሁን በተደጋጋሚ ህዋት ቅድም አመጣው ህዋት ገጠሩ ውስጥ ያደረገው ይሄን ነው አይደል ገጠርን ማከለ ያደረገ ነው ትግሉ እንደገና ደግሞ ለልማት ፖሊሲውም ራሱ ስንመለከት ገጠርን ማከለ ያደረገ ይለዋል አብዛኛውን ህዝብ የገጠሩን ህዝብ በመያዝ ነው ትግሉ ነው የጀመረው ስለዚህ ገጠሩን ወይም ገበሬውን እንግዲህ ኮሙኒስት ፓርቲው ይዟል ማለት ነው ፓርቲው ከ1937 እስከ 45 እንደ አውሮፓ አቆጣጠር ከ40 ሺህ ወደ 1 ሚሊዮን 200 ያድጋል ይላል በዚህ ምክንያት ሸራዊቱ ደግሞ ከ90 ሺህ ወደ 900 ሺህ አደገ ይላል በገጠር መመስረቱ እንግዲህ በጣም ረዳው እንዲጠናከር ማለት ነው እንግዲህ በመሃል በመሃል ብዙ ታሪክ አለ የጃፓን አግሬሽን አለ የርስ በርስ ጦርነት አለ ረሃብ አለ ሽሽት አልገባ ሸራዊቱ ግን መንግስትን ከጨበጠ በኋላ ነጻነትና ሰላምም በጣም ይረጋጋል ይላል ከተማ ውስጥ በቀባበት ጊዜ ለምሳሌ ኢንዱስትሪዎች ናሽናላይዝ ማድረግ አልተጠበቀበትም እንደኛ ቢሆን ቢኮዝ ለምን 2/3ኛው ኢንዱስትሪ በነበረው መንግስት የተያዘ ስለነበር ያንን ይጠቀልላል በግሌ የተያዙ ኢንዱስትሪዎች ወደ ሆንግ ኮንግ እና ወደ ታይዋን ይልቃሉ ቅድም ቻንጋይሼክ ስትል ነበር አይደለም የተወሰነው ክፍል ሸሽቶ የሚሄደው ማለት ነው በቻንጋይሼክ የሚመራው የቻይና ገዢ መደብ ይለቅና ከተሸነፈ በኋላ ማለት ነው ቀዩ ሰራዊት ከተሸነፈ በኋላ ወደ ታይዋን ይሄዳል ታይዋንስ የራሱ መንግስት ይመሰርታል የተለየ የኢኮኖሚ ፖሊሲም ነው የሚከተለው ሁለቱ ሀገሮች አሁን የተለያየ ነው መንገዳቸው የሄዱበት መንገድ ሁለቱም እርግጥ የተሳካ ኢኮኖሚ ገንብተዋል በተለይ ቻይናዎቹ በቅርብ ጊዜ ባለፉት 30 አመታት ውስጥ እና ታይዋን ደግሞ በተለይ ከምዕራቡ ዓለም ጋር ግንኙነትን በመፍጠር የምዕራቡን ዓለም ድጋፍ በማግኘት የተሳካ ኢኮኖሚ ገንብታለች ልክ ነው መንግስት ሲጨብጥ ይሄ ፒፕልስ ሊበሬሽን አርሚ የተባለው ብዙ ድጋፍ ነበረው ይላል እንግዲህ ቀደም ብለን እንደገለጽ ነው ገጠር ውስጥ ትልቅ ድጋፍ ስለነበረው ፓርቲው ኮሌክቲቫይዜሽን ወይም ቶሎና ስኬታማ በሆነ መንገድ ይፈጽማል ኮሌክቲቫይዜሽን በአማርኛ ምን እንደሆነ አላውቅም ግን በ1958 ደግሞ
ደግሞ ሰፈራ ነው ሰፈራ ነው እኛ ሀገር የቪሌጃይዜሽን እንለዋለን ታውቃለህ ማስፈር ከአንድ ቦታ ወደ ሌላ ቦታ መስፈር ግን ቪሌጃይዜሽን ማህበራዊ እርሻ አይነት ነው እኛ ይሄ ማህበራዊ ማስፈር ነው እንደገና ደግሞ ይሄ የተበጣጠሰውን መንደር ባንድ አካባቢ እንዲሰፍር ማድረግ እንደ ኮሌክቲቫይዜሽን ተበጣጥሶ መስራቱ እነኚህ ደግሞ የሶሻል ሰርቪስስ አሉ አይደል መንገድ ውሃን ኤሌክትሪሲቲን ለማድረግ ስለማያመች ባንድ ቦታ ሰብሰብ እንዲሉ የማድረግ ስራ ማለት ነው ኮሌክቲቫይዜሽን ከዛ ጋር ይገናኛል ቪሌጃይዜሽን ሌላ ነው በርግጥ ካየር ንብረት መዛባት በተጨማሪ የፖሊሲ ስተት ለዛ ሁሉ ዝማለቅ 30 ሚሊዮን ማለት ቀላል ዝማለቅ እና የፖሊሲ ስተት የሚባለው ምንድነው ይሄ የማስፈር ስራ ወይንም ደግሞ የመንደር ምስረታ እንበል ለምሳሌ ወይ ቪሌጃይዜሽን ያንን በፍቃደኝነት የተሞላ አይደለም ሁሉም ቦታ እና ስቴት መንግስት የቻይና መንግስት አዲሱ የቻይና መንግስት ኃይሉን ተጠቅሞ የስቴት የመንግስትን ኃይል በመጠቀም በብዙ ሚሊዮን የሚቆጠሩ ቻይናዎችን ነበር በተለያየ ቦታ እንደ ኮሌክቲቫይዝ ለማድረግ ለዚህም ነው የፖሊሲ ስተት ተፈጽሟል። ኢትዮጵያ ውስጥም እንኳን አንዳንዴ የምታየው ነገር ነው። በፍቃደኝነት የሰፈሩ ሰዎች አሉ፣ በመንደር የተሰባሰቡ እንዳሉ ሁሉ ከፍተኛ ቁጥር ያለ ኢትዮጵያ ገበሬም በጉልበት ነበር። ከማይፈልገው ቦታ ከማይፈልገው ጂኦግራፊ ራሱ ጂኦግራፊ አሁን አንዳንድ ቦታዎች ለምሳሌ ሌላ ቦታ ቢሄዱ ያን እንዲተክሉ የነበረውን ተክል ሰብል ሊያረቡ አይችሉም። አሁን እንሰት ተካይ አካባቢዎች ሌላ ቦታ ሄደው ሊሰሩ አይችሉም። ምክንያቱም ያ ቦታ ለብዙ አመታት ወይ 100 አመታት ሊሆን ይችላል ይኖሩበት አካባቢዎች ናቸው እና ፕሬዥር እና የመንግስት ጉልበት በመጠቀም የተሰራ ስራም ነው እና ያንን የሚረሳ ነገር አይደለም። ኢትዮጵያ ውስጥም ቻይና ውስጥም አሁንም ትልቁ ችግር ከወሎ ወደ ተለያየ ደቡብ ቤንሻንጉል ወደ የሰፈሩበት ነበር እሱ አለ። እንደገና ደግሞ ይሄ ገበሬዎች ተበጣጥሰው የሚኖሩ ገበሬዎችን በአንድ በኩል ለማሰር በሚል ከቦታቸው የነሱና ሌላ ቦታ አማራጭ ቦታ ተፈልጎ ይሰፍራሉ። ከአካባቢያቸው ትንሽ ሊርቅ ይችላል፣ ብዙ ሊርቅ ይችላል። ብዙ ቦታ ግን ተቃውሞ ነበረው። ይሄ የጥንት ቦታችን ነው፣ ዘር ማንዘሮቻችን የተከበሩት ቦታ ነው። ከዚህ ቦታ ብንሄድ ይህንን ነገር መትከል ይህን ነገር ማልማት አንችልም የሚል ተቃውሞ ነበር በየቦታው ላይ እና መንግስት ግን ያ ፖሊሲ ይሄ ኢምፖዝ እንግዲህ ብዙ ጊዜ እኛ ሀገር ፖሊሲ ከላይ ነው የሚፈሰው እና በጉልበት ነው ደግሞ የሚፈሰው እና እንደዛ ሲደረግ ብዙ ጊዜ ተጎጂዎች ነው ያለው። አሁንም ግን ችግር የፈጠረው ይሄ የሸፈራ ጉዳይ አሁንም ድረስ እየከፈልበት ነው አይደለም? ሸፍራው የመጡ ሰዎች ናቸው። እሱ ሌላ መልክ ያዘ። በተለይ ደግሞ ወዲያውኑ እኮ በደርግ ጊዜ የተሞከረ የከተማ መመስረት ትናንሽ ከተማ የመመስረት ሀሳብ ነበር። እንደዚህ ወዲያውኑ ተመልሰው እኮ ሄዱት ልክ መንግስት ሲለወጥ ወደ ቦታቸው ነው ተመልሰው ብዙዎቹ። እንትኑን ተከትሎ አይደለም ተፈጥሯዊ መንገዶችን አልተከተለም። ሰዎች በራሳቸው ተነሳሽነት የሚያደርጉት ነገር አለ። መንግስታትም ግን የሚቀርጹት ነገር አለ። መንግስታት ህዝብን ሶሻል ኢንጂነሪንግ የሚባል ነገር አለ እና ሶሻል ኢንጂነር ሊያደርግ ይችላል፣ ስርዓትን ሊፈጥር ይችላል። ግን ኮስቱ ዘ ሂውመን ኮስት ከባድ ነው። ብዙ እልቂት ነበረበት እና ያ እልቂት ነው እንግዲህ አንደኛው እንጂ ተፈጥሮ ብቻ አይደለም ማለት ነው። በደንብ አላነበብኩት ብሎ ይሆናል ብቻ የአየር ሁከት ብቻ ብዬ አልፈሽ እንዳይሆን ነው አልፍ ይሆናል። ከስምንት ዓመት በኋላ ለማንኛውም የካልቸራል ሬቮሉሽን የሚባለው ይመጣል። ሻው ይታሰራል፣ ፐርጅ ይደረጋል፣ ትልቁን ስህተት ፓርቲው ይፈጽማል ይላል አንደርሰን። ትልቁ የካልቸራል ሬቮሉሽን ምክንያት ምንድን ነበር ቢባል አንኳር አንኳሩን ብገልጽ የፊቱን ቢሮክራሲ ለማጥፋት የተደረገ ዘመቻ ነበር። እኩልነት ያለበት ቢሮክራሲ ለማምጣት የተደረገ ዘመቻ፣ በገጠሩና በከተማው መካከል የነበረውን ልዩነት ለማጥፋት፣ በግብርና በኢንዱስትሪ መካከል የነበረውን ልዩነት ለማጥፋት፣ በተለይም ደግሞ በማኑዋልና በኢንተሌክቹዋል ሌበር መካከል ያለውን ለማጥፋት እና ይሄ ምን የሚሉት የነበረው ምንድነው ዘ ትሪ ግሬት ዲፍረንስ ሶስቱ ትላልቅ ለውጥ የሚያመጡ ነገሮች የሚባሉት ነበሩ። ቢሆንም ብዙ ያልቃል፣ ብዙ ይጎዳል። ከዩኒቨርሲቲዎችና ከሁለተኛ ደረጃ ትምህርት ቤቶች 17 ሚሊዮን ወጣቶች ወደ ገጠር ይላካሉ። የእነሱ መላክን ትልቁ ፍሬ ነው ካልቸራል ሬቮሉሽን ያመጣው ይላል ፔሪ አንደርሰን። ከልቂቱ ይልቅ እነሱ መላካቸው የትምህርትም ሆነ የእውቀት መሰረት ይጥላሉ እያ ገጠር ውስጥ ይላል ፔሪ አንደርሰን። ሌላ ማኦ በያ ጊዜ ትልቅ ዲክቴተር ይሆናል።
እና ላተር ዴ ኤምፐረር ይሏል እና የቻይና እዚህ ላይ ሽመልክ እንድትነጋገርበት የምፈልገው እንግዲህ የቻይና የነገስታት ትውፊት ወይም ትራዲሽን ፖለቲካል ትራዲሽን ከኃይል ይልቅ ኮርሽን ከሚባለው ኢንዶክትሪኔሽንን ወይም በብልሃት ሰውን በማሳመን ላይ ይጠናከራል ይልና ይሄ ማሳመን የነገስታቱ መንግስት ኃይለኛም ቢሆን ጨካኝም ቢሆን ያንን ጭካኔውን ህዝብ እንዲያምን ማድረጉ ትልቁ ስጦታው ነው ይላል። ይሄ ደግሞ የሚመነጨው ከኮንፊውሺየስ አይነት ፍልስፍና ጋር የተያያዘ ስለሆነ ማርክሲዝምን እንኳን እንዲያምን ያደረገው ይሄ ፍልስፍና ነው እንጂ ማርክሲዝም ጥሩ ነው ብሎ ገምቶ አይደለም ይላል። በዚህ ኮንፊውሺየስ አመለካከት ስለታነጨ ነው ማርክሲዝምን እንደዚያ የተቀበለው ይላል። እና እዚህ ላይ ቅድም ስናወራ የመንግስቱ ኃይለ ማርያምንም ታሪክ አመተን ነበረ። ይሄ ኢምፔሪያል እኛም እኮ አልጠፋም ያልጠፋም ብለህ ነበር እና ቀጥሏል። በመንግስቱ ኃይለ ማርያም ልንም ይችላል ቀጥሏል። የነገስታቱ ትራዲሽን የነገስታቱ ትውፊት የሚለው እዚያ ላይ ብጨምርበት እሱ እንግዲህ አብዮቱም አልጠፋም። ብዙ ጊዜ ምንድን ነው ይሄ ከቀዳማዊ ቀዳማዊ ኃይለ ሥላሴ ስርዓት ሲፈርስ የደርግ ስርዓት እና አዲስ ኢትዮጵያን መገንባት ይጀምራል። ስለዚህ የድልድይ መሰበር ስራ አለ ተደርጎ ነው የሚቀርበው። የድልድይ ተሰብሯል፣ በአዲስ መንገድ አዲስ ስርዓት ተጀምሯል የሚል ነገር ነው። እንግዲህ አሰምሽኑ አሲዩም የምናደርገው እሱ ነው የነገረንም እሱ ነው። አዎ አዲስ ዘመን ልክ ቀዳማዊ ኃይለ ሥላሴ እንዳሉት ከጣሊያን ሲወጣ አዲስ ዘመን ተጀምሯል እንዳሉት ልክ ደርግም አዲስ ዘመን ተጀምሯል የድሮ አብቅቷል ነው የሚለው። ግን ምንድን ነው ያደረገው? ያለፈውን ስርዓት በተለይ የንጉሠ ነገሥታዊ ስርዓቱን ፖለቲካል ኢኮኖሚ የቆመበትን ፖለቲካል ኢኮኖሚ የኢኮኖሚ ስርዓቱን ደምስሶታል። የፊውዳሊዝም የምንለው ነው የፊውዳል ኢኮኖሚ በገባር ላይ የተመሰረተው የፊውዳል ኢኮኖሚ ተደምስሷል። ስለዚህ በደርግ ጊዜ አዲስ የኢኮኖሚ ስርዓት ነው የሚጀምረው። ሌላው የኢዲዮሎጂ ዋል አይደለም ይሄ የነገስታቱ ስርዓት ራሱን ሌጂትማይዝ ሲያደርግበት የነበረው ኢዲዮሎጂ ስዩም እግዚአብሔር የሚለው አለ አይደለም። ቀዳማዊ ኃይለ ሥላሴ ማረጋቸው ላይ እኮ ስዩም እግዚአብሔር ይላል። ማለት የተሾሙ ናቸው የተቀቡ ናቸው ማለት ነው። ስልጣናቸው ከእግዚአብሔር የተሰየመ ነው የተሰየሙ ናቸው የሚል ነው። እና ያ መለኮታዊ ኃይል እሱም ይፈርሳል እሱም ይፈርሳል፣ ተቀባይነት ያጣል። አሁን ሌጂትመሲው ሌላ ነው የሚሆነው ማለት ነው። በደርግ ጊዜ ከሶሻሊዝም የሚመነጭ ነው ሌጂትመሲውን በዛ ነበር የሚያገኘው። ቀጠለ የምለው ምንድን ነው የፖለቲካል ኢኮኖሚ ቢደመሰስም ሜንታሊቲው አልቀረም። በተለይ ደግሞ ይሄ የአይዲያ ኦፍ ፓወር ለስልጣን ያለን አስተሳሰብ ለስልጣን ላለው ለባለስልጣን ያለው ክብር መገዛት አልጠፋም። ሶሻሊዝም ያንን ዲስትሮይ አላደረገውም። በደርግ ስራ ዲስትሮይ አላደረገውም። እንደውም ይፈልገዋል አሻሻለው እንጂ እንደውም ይሄ ቤኔቨለንት ወይም ዲክቴተርሺፕ የቀዳማዊ ኃይለ ሥላሴ እንግዲህ ቤኔቨለንት ዲክቴተርሺፕ እንበለው ማለት ይገላል፣ ያቆስላል፣ ያሳድዳል፣ ግዞት ይልካል። ደግሞ ደግና ሩሩህም የሚሳለው እንደዛ። ግን በተወሰነ ደረጃ የተወሰነ ቤኔቨለንስ አለው የመቻል አለው። ያንን ስራ ደርግ ሙሉ ሙሉ ይቀይረዋል። የሚፈራ ሆኖ ነው የሚወጣው። አብሶሉት የሆነ ዲክቴተርሺፕ ነው የሚሆነው። ፍጹማዊ የሆነ አምባገነን የሆነ መንግስት ነው የሚፈጠረው። እና በዚህ እንግዲህ ሽግግር ከንጉሠ ነገሥታዊ ወደ ሶሻሊስታዊ መንግስት በተደረገው ሽግግር የቀጠለው አንድ ነገር ምንድን ነው? ለስልጣንና ለባለስልጣን ያለው ተገዥነት የመገዛቱ ባህል አልጠፋም። የመገዛቱ ባህል አለ። ስለዚህ ፓወርፉል ኃይል ያለውን ስልጣንን እንፈራለን፣ እናከብራለን። ከሱም የሚወርደውን ነገር ሁሉ እንቀበላለን። የመቀበል ነገር አለ ቢሆን እንቀበለዋለን ነው። እዛኛው ጋር ህዝቤ ነበር እዚህ ጋር ድሮ መለኮታዊ ነን በእግዚአብሔር የተሾመልን ብለው ይሄ ጥሩ ነው። ህዝቤና ህዝባችን ነው። አዎ ህዝባችን ህዝቦቻችን ሊሆን ይመጣል። እና በዛ መሰረት ነው አሁንስ ቀጥሏል ወይ ለሚለው በአብዮቱ አልጠፋም ነው ይገባኛል። አሁን ቀጠለ ወይ እሱ አይነት አመለካከት ለኃይል ስልጣን ያለን አመለካከት ፓወር ስልጣን ካለው ፓወር እንግዲህ እንዴት እንደምንገልጸው አላውቅም። ፓወር ማለት ኦቶሪቲ ነው፣ ፓወር ነው ይለያያል። እና ለእሱ ያለን ግምት በአሁኑ ሰዓት እንግዲህ ፓወር አሁን ምን እየሆነ ነው ያለው? ኃይል ስልጣን የምንለው ነገር በጣም ኮንሰንትሬትድ በአንድ ቦታ ከመከማቸት በተንተን ብሎ በተለያዩ አካባቢዎች በተንተን ሼር እየተደረገ እየተካፈለ ነው። ግን ስቲል በሁሉም ቦታ ባካፈልናቸውን ቦታዎች ወይም ተከማቸ በምንለው በማዕከላዊም ቦታ ለስልጣን ያለው ግምት የተለወጠ አይደለም። በአብዛኛው ስልጣን አሁንም የምንቀበለው ነገር ነው። ያ ደግሞ የረጅም ጊዜ ታሪክም ይመስለኛል። ለረጅም በኢትዮጵያ ታሪክ ውስጥ ረጅም ዘመናትን ያስቆጠረ ባህል ነው የሚመስለኝ። ለስልጣንና ለባለስልጣን የመገዛት ለስልጣን የመስገድ አይነት ምልከታ አለው ኢትዮጵያ ውስጥ። ኮንፊሽየስም አሁን ስትይ ምንድን ነው ታላላቆችን ማክበር ይላል። ከዛ በፊት ግን እንደው ካልቸራል ሪቮሉሽን ላይ ትልቅ ለውጥ አምጥቷል ይላል ነው አይደለ ያልሽው? ይሄ ህዝብን በማሰባሰብ በኩል ወደኛም ሀገር ተመልሶ
መልሰን ብናየው ብዙዎቹ ነገሮች እንደዚህ በጀመር እየቀሩ ነው እንጂ አሁን ይሄ የማስተማር ይሄ መሰረተ ትምህርት የሚለው ከዛም በፊት የፊደል ሰራዊት የሚለው ይሄ እያሰባሰቡ ሞቢላይዝ እያደረጉ የማስተማራት ነገርና ፈቃደኛ የሆኑ ያንን ለመስራት ደግሞ እስከ መጨረሻው ድረስ ፈቃደኛ የሆኑ ሰዎችን የማሰባሰብ ነገር ከዚህ ከሶሻሊዝም ውስጥ መታገኛቸው ትልቅ ነገሮች ናቸው መስለኛል። ያ ለአሁኑ አስተዋጽኦ ካደረገ በዚህ መንገድ ማለት ነው ብዬ ነው ሞቢላይዝ ማንቀሳቀስ መቻል ከፍ በሚሊየን የሚቆጠር ህዝብ ማንቀሳቀስ መቻል ሶሻሊስታዊ የሆኑ ሀገሮች ውስጥ በጣም የተለመደ ነገር ነው እና ያ ትልቅ አቅም ነው። በተለይ አንድ መንግስት በዛን አይነት ቁጥር ህዝብን ሞቢላይዝ ለማድረግ ያውም ለረጅም ጊዜ ታላላቅ ፕሮጀክቶችን ለመስራት ታላላቅ ስራዎችን ለመስራት መቻል ማለት ከሶሻሊዝም ጥቅሞች ውስጥ አንደኛው ጥቅሞቹ ወይም ባህሪያቱ የሚገለጽበት ባህሪያቱ እሱ ነው። ይሄ መንግስታዊ እይታው ግን ወሳኝ ነው። ተስማምቶኛል። እሱ አመለካከት እሱን የተነተንክበት አመለካከት ኮንፊሻዊ አይነት አመለካከት የመቀበል አይነት እና ጥሩ ይመስለኛል። አመጫዊ አይደለም። ምዕራቡ ለምሳሌ አይቀበልም። ትራምፕ መረጠ ያሬ ትራምፕ ትንሽ ካናደደው ደግሞ ወደ ሌላው ይሄዳል። ካራት ከአምስት አመት ነው። እኛም ሀገር አለ እኮ እኛም ሀገር የሽፍትነት ባህል አለ። በድሮ ጊዜ ለምሳሌ በኋላ ቴዎድሮስ የሆነት ካሳ ሸፍተው ወደ ቋራ ገብተው አልቀበልም አልገዛም ብለው ነው በኋላ ተመልሶ ወደ ስልጣን የመጡትና ያ አልገዛም የሚለው ባህል በኢትዮጵያ ውስጥ በጣም የቆየ ነው። የቆየ ባህል አለ። ግን at the same time በዛው ደግሞ ፍጥነት ስልጣን ከተያዘ በኋላ ብዙ ጊዜ ያንን የመቀበል ነገር አለ። ስልጣን ይፈራ። በርግጥ ኢትዮጵያ ውስጥ ስልጣን ምንድነው ብሎ ዲፋይን ማድረግ ለምንድነው ይፈራው? በተለያየ ቦታ ስልጣን እንዴት ነው የሚታየው? በተለያየ ኢትዮጵያ አካባቢዎች በተለያየ ኢትዮጵያ ማህበረሰቦች ስልጣን እንዴት ነው የሚታየው? ባለስልጣን እንዴት ነው የሚታየው? አሁን ብቻ ሳይሆን በድሮ ሂስቶሪካሊ በታሪክም የሚለው ነገር ያስፈልጋል ይሆናል። ምክንያቱም አንድ አይነት እይታ ሊኖር አይችልም በሁሉም የኢትዮጵያ አካባቢዎች። ግን በኦን አቨሬጅ ልንልም እንችለው ምንድነው በተለይ የኢትዮጵያ መንግስት በጣም እንትናቸው ጠንከር ያለ የመጫናቅም ነበራቸው። በተለይ ደግሞ የዘመናዊ ኢትዮጵያ መንግስት መምጣት ከጀመረ ጀምሮ በተለይ በአጼ ኃይለ ሥላሴ በደርግና ከዛ በኋላ ሁሉም ቦታ መድረስ የመቻናቅም ነበራቸው እና ጠቅላይ ሚኒስትር መለስ ዜናዊ አንድ ጊዜ ለመጀመሪያ ጊዜ በኢትዮጵያ ታሪክ ውስጥ የኛ ስልጣን እስከ ቤት ድረስ ገብቷል ብሏል። እውነት ነው። እስከ ያንዳንዱ መንደር ቤት ውስጥ እስከ መግባት ድረስ የደረሰ ኃይል ገንብቷል የኢትዮጵያ መንግስትና ሁሉ ጊዜ ስልጣን አጠገብሽ ነው አጠገብን ይታያልና ምልክቶቹ አሉ። እስር ቤቱ ሊኖር ይችላል፣ ፖሊስ ሊኖር ይችላል፣ ፍርድ ቤቶች ይኖራሉና በቅርብ ነው ያለው። መንግስት እዛ ድረስ መድረስ ይችላል በተለያየ ጊዜ፣ በተለይ ደግሞ በአሁኑ ጊዜ ከደርግ ጊዜ ጀምሮ በተለይ እና ያ መንግስት አቅም አለው። ፓወርፉል ሊሰጥ ይችላል፣ ሊከለክል ይችላል። ግብር ያስከፍላል ነው አስኳር ይሰጣል፣ ሊከለክል ይችላልና ያ ፓወር ስላለ ይከበራል። ምናልባት ይፈራል በብዛት ይፈራል። ይሄን አመጣሁ እንደ ሁልቀን ማስበው ነገር አለ። ለምሳሌ መኪና ሽነዳ ትራፊክ ፖሊስ ባየው ቁጥር ፍራቻ አለ አይደለም? ይሄ ትራፊክ ፖሊስ ብሎ እኮ ሰው ነው በቃ አለ አይደለም? ግን ምን ሊለኝ ይሆን ያቆመኝ ይሆን ምናምን እንዲህ አይነት በቃ ፍራቻ አለ ባየው ቁጥር ነው ሁልቀን አስበዋለሁ። ታዲያ ይሄ ነገር እኮ ስልጣን ማለት እኮ ነው፣ ፓወር እኮ ነው ላለው ያስቆምሽ የለም ስልክ አብርተሻል ብሎ ያስቆምሽ። ስልጣን አብስትራክት ወይም ረቂቅ አይደለም። እንደሌላ ዓለም ላይ በረቂቅ መንገድ አይገለጽም። በህጎች በስርዓት ምናምን ብቻ አለ የሚገለጸው። ኮንክሪት ነው፣ ይጨበጣል፣ ይዳሰሳል። ሰው ነው፣ ትነኪዋለሽ። እና ያ ነው እንግዲህ ብዙ ጊዜ እንድትፈሪ ወይም ደግሞ እንድትጠነቅቅ የሚያስገድድሽ። አዎ፣ ግን ቅድም ያልከው ነው ምን አይነት ስልጣን የሚለው ጥያቄ ያስፈልገዋል። አሜሪካ ሲኖር ለምሳሌ ፖሊስ ካየው ካላጠፋው ይሄን ያህል ፍራቻ የለኝም፣ እዚህ ግን ፍራቻ አለኝ። ስለዚህ ምን አይነት ስልጣን ነው የሚለው እሱን መጠየቅ አለ እና ጥሩ ነው። ካልቸራል ሬቮሉሽን ጋር እንመለስ እና አንድ ሌላ ጥሩ ነገር ያመጣው ቅድም አይ ከጠቀሻችሁ ሌላ ወጣቱ ውጭ ከመሄዱ ሌላ ለወደፊት የቻይና አመሰራረት ሎካል ጋቨርንመንት ማለት በማጠናከር ጥሩ መሰረት ጥሏል ይላል። እንደኚህ ሎካል ጋቨርንመንት ነጻነት እንዲኖራቸውና በራሳቸው የሽራ አስተጋባበር ሂደት እንዲነቃነቁ ብዙ ረድቷል ይላል አንደርሰን። ይሄ እንደዚህ ሆኖ እንግዲህ ዴንግ ሻኦፒንግ በስልጣን ላይ መጣል ከካልቸራል ሬቮሉሽን በኋላ ከማው በኋላ ማለት ነው የካልቸራል ሬቮሉሽን ቅሬታ
ባህልኛው ገለጫል እሱ ስልጣን ላይ ሲወጣ ከፍተኛ ትምርት ቆሞ ነበር ለምሳሌ ኢንተሌክቹዋል ህይወት ቆሞ ነበር የሞራል ህይወት ቆሞ ነበር ይላል አንደርሰን ብዙ ወጣት ደግሞ ገጠር ቀርቶ ነበር ይላል እንግዲህ በ1980 እንግዲህ ዴግ ሻኦፒንግ በሚመጣበት አካባቢ የሌበር ፎርስ ወይም 70% ግብርና ላይ ነበር ይላል እና ከሶስት አንድ ቻይናዊ ማንበብና መጻፍ አይችልም ነበር ይሄ በ1980 ነው ይሄ እንግዲህ ከ30 አመት በኋላ ይቀየራል ብሎ ያመነ ምን ብዙ ሰው አልነበረ በጣም ጥቂት ነበር ይላል ሌላው ጥሩ ነገር ቀደም ብለን የገለጽነው የቻይና አብዮት ያመጣው የቻይና አርሶ አደር ኃይልና ኤነርጂ ነው ይላል እንግዲህ አብዮቱም አበረታቶት ነበር ከዛ ደግሞ ዴንግ ሻኦፒንግ በመጣ ጊዜ አርሶ አደሩ ለመስራትና ወደፊት ለመገስገስ ዝግጁ ነበር ይላል ሌላው በጣም ቁልፍ የሆነው ለቻይና ኢኮኖሚ መንሸራራትና ለዴንግ ሻኦፒንግ ፕላኖች መሳካት ትልቁ መሳሪያ የሆነው የኤትኒክ ሆሞጂናይቲ ይሄ ከኛ ጋር በጣም የሚያለያየው ይሄ ነው ብዙ የብሔር መሰበቃጠር አለመኖር የሃን ህዝብ ትልቁን ቁጥር ያያየ መሆኑ እና የቲቤት ንቅናቄ ቢኖርም ይሄ ለቻይና አሳሳቢ አልነበረም ትልቁ አሳሳቢ ጉዳይ በዛ ጊዜ ለቻይና የታይዋን ወደ እናት ሀገር ሜይንላንድ አለመደባለቅ ነው እና እዚ ላይ ትንሽ መልስ ተጨመረበታል ኤትኒክ ሆሞጂናይቲ የሃን ሆሞጂናይቲ እና ከኛ ጋር እንዴት እንደሚለያየው ማለት ነው ቀድም ስንል የነበረው የቻይናን ሞዴል ንውሰድ ብዙ ጊዜ እይታችን ኦሪየንቴሽናችን ወደ ቻይና ነው ሲባል አንድ ችግር የሚሆነው ምንድን ነው ይሄ የቻይና ብሔራዊ ማንነት የሚገነባበት ቁልፍ ንጥረ ነገሩ ያንድ ቋንቋ ተናጋሪ ከአንድ ዘር የሚመዘዘው ህዝብ ብዛት መኖር ማለት በ90% አካባቢ የሚሆነው በሃን ማህበረሰብ ውስጥ ያለ ነው በምዕራብ አካባቢ የተወሰኑ እንትኖች አሉ የሙስሊም የሆኑ የቱርክ ቋንቋ ተናጋሪዎች አሉ ግን ትንሽ ናቸው እና የቲቤት የሚባለው ከዛ ውጭ ግን አንድ ነው ያ አንድነት ደግሞ የፈጠረው ነገር ምንድነው ብዙ ሼር የሚያደርጓቸው ነገሮች አሉ የሚዋዋሳቸው ነገሮች አሉ ያን ማህበረሰብ አባላት እንደመሆናቸው መጠን በርግጥ የተለያየ ማህበረሰብ ሆኖ መዋዋስ የለም ማለት አይደለም ምክንያቱም ቅድም ይሄንን አንስተናል ብዛት ያለው ህዝብ ነው ያለበት በጣም ብዙ ቋንቋዎች አሉበት ግን ስቲል አንድ ማህበረሰብ መፍጠር ይችላል አንድ የፖለቲካ ማህበረሰብ የኢኮኖሚ ማህበረሰብ መፍጠር የቻለ ሀገር ነው እንደና ያ የቻይና አድቫንቴጅ ነው የቻይና የተሻለ ትልቁ አድቫንቴጁ ከአንድ ማህበረሰብ የተቀዳውስ ብዙ መሆኑ ነው እንደ ኮሪያ የሚሰራል ጃፓን የሚሰራል እሱ በዚህ ጊዜ ደግሞ ይላል አንደርሰን ጃፓን በአንድ ወገን ትልቅ ኢንዱስትሪያላይዜሽን የምታካሄድበት ወቅት ነበር በሌላ በኩል ደግሞ ደቡብ ኮሪያም እንደዚሁ ይሄ ቻይናን ፕሬሸር ወይም ያበረታታል ወይም ጥድፊያ አርጀንት ነገር እንደሆነ ያበረታታታል ማለት ይሄን ካልም በኋላ አንደርሰን ይላል የቻይና መሪዎችና ህዝቧ እንዴት ተመለከተው ቢባል የቻይናን የዴንግ ሻኦፒንግ ኢኮኖሚ ቁልፍና ልዩ የሚያረገው ደግሞ እና ይሄ የቻይናን ኢኮኖሚ እድገት ከታሪኳ የመጣ ትልቅ ኩራትና ኮንፊደንስ ጥንካሬ ስለነበረው ነው ይላል የዴንግ ሻኦፒንግ ኢኮኖሚ በጣም ስኬታማ የሆነው ይሄ በጃፓንም አለ ነገር ግን የጃፓን ስልጣኔ በታሪኳም ኩራት ላይ ቢመሰረትም ጃፓን እና ደቡብ ኮሪያ ከሁለተኛ ዓለም ጦርነት በኋላ የሪኮንስትራክሽን እርዳታ ከምዕራብ አገሮች እንደነበራቸውና ይሄን በሰፊው እንደረዳቸው ማወቅ ተገቢ ነው ይላል የቻይና ግን ይሄ እርዳታ ብዙም ያልታከለበት በኮሚኒስት መርህ እንኳን ሲትራመድ ያልጠፋ ወዳለችበት ደረጃ እንድትደርስ የገፋፋት ይሄ ኩራት ነበር ይላል በነገስታቷ ታሪክ ሳይሆን በስልጣኔዋ እንግዲህ እኛ ጋር መምጣት የፈለኩት የተመሳሰለ ታሪክ አለን በመጠኑ የነገስታት ታሪክ የዘመናት ስልጣኔ አለን የረሃብ ታሪክ አለን የጦርነት ታሪክ አለን ነገር ግን የኩራት ምንለው በስልጣኔያችን በማንነታችን ኮርተናል ወይ በተለይም ከስልሳዎቹ ጀምሮ ምንድነው ያረግን ያለ ነው ይያለ እንነጋገራለን እሱ ላይ በደንብ መነጋገራለን ሌላው ደግሞ ሽመልስ አንድ እንድትጨምርበት እንፈልገው ይሄ መንፈሳዊ ቅናት ብለን እኛ ምን ተረጉመው አሁን ለምሳሌ ቻይናውያን ከጎናቸው ጃፓን ከጎናቸው ደቡብ ኮሪያ እየተመነጠቁ ሲሄዱ እኛስ የሚለው ስሜት እሱ እንግዲህ አንድ ቁልፍ ነገር ሳይሆን አይቀርም በተለይ ደግሞ ቻይና ከሌሎቹ በጣም የቀደመ ስልጣኔ ያላት ቻይና ለኮሪያም ለጃፓንም ብዙ ነገር ነው ያበረከተችው እንትኑ ራሱ የምንድን ጽሑፉ የስክሪፕቱ አልፋቤቱ ከቻይና የሄደ ነው እና እጅግ ረጅም የሆነ የስልጣኔ በዓለም ላይ ጥንታዊ ከሚባሉ ስልጣኔዎች አንዱ ነው ግን እንደገና ደግሞ በጣም ኋላ የቀረ ሀገር ሆኖ ነበር በሶስተኛ ያላደገ ብዙ ህዝቡ ድሃ የሆነበት በረሃብ የተጠቃ እንደገና ደግሞ በፈረንጆቹ እጅ የወደቀም ሀገር ሆኗል የኦፒየም ሞራ ለከና እና እነኛ የቻይናን ብሔራዊ ኩራት
ሰብረውታል። በራስ የመተማመን በስልጣናቸው የመኩራቱ ነገር ተሰብሯል። ከኛ ጋር የሚያመሳስለው ነገር አለ። አሁን እሱ እኛም ልክ እንደነሱ ረጅም ስልጣኔ ባለቤቶች ነን። በተለይ ደግሞ ይሄ ወደ አክሱም የምንወስደው ታሪክ አለ። ከአክሱም ወደዛ የሚያልፍ ታሪክ አለ። በእርግጥ ሁሉም የኢትዮጵያ ክፍል እሱን ሼር ያደርጋል። የወርሳል አይነት አይደለም፣ ግን መሰረታዊ የሆነው ትውስታ ምንድን ነው? ያ የረጅም ጊዜ ታሪክ ባለቤት መሆን ነው። እና ያ የረጅም ጊዜ በታሪክ የሆነው ሀገር በታሪክ አጋጣሚዎች ደግሞ ጥገኛ የመሆን ረሀብተኛ የመሆን እንዲህ የሚሰፈርለት የመሆን አጋጣሚ ውስጥ ይወድቃል። እና ያ ቁጭት የናሽናል ሼም የምንበላለ ብሔራዊ ቁጭት፣ ብሔራዊ ውርደት ብዙ ጊዜ ምንድነው? አሁን ያ ስሜት በብዙ ኢትዮጵያውያኖች ውስጥ ያለ ስሜት ነው። ግን ያንን ስሜት አናላይዝ በደንብ አድርጎ ያጠና በደንብ አድርጎ የተወያየበት ነገር የለም። ምክንያቱም ብንወያይ ብናጠና ኖሮ ወደ መፍትሄም ልንሄድ እንችላለን። እና ይሄ ምንድነው በአሁኑ ቋንቋ ኢህአዴግ ውስጥ አንድ ቋንቋ አለ፣ አንድ ማህበረሰብን ለመገንባት የሚለው ነገር አለ። አንድ ማህበረሰብ ለመገንባት የፖለቲካና የኢኮኖሚ ማህበረሰብ ለመገንባት ይላለን። እና በዛ ውስጥ አሁን እንደ ቁልፍ ሆኖ ሊያገለግል የሚችለው ነገር ምንድነው? ይሄ የብሔራዊ ውርደቱን የብሔራዊ ቁጭቱን ነገር ለምንድን ነው እዚህ የደረስ ነው? ምንድን ነው የሆነው? የት ነበርን እና እዚህ እንዴት ደረስን የሚለው ነገር አለ። እና ይሄ በደንብ መጠናት ያለበት ነው፣ በደንብ ውይይት መደረግ አለበት። አስታውሳለሁ ድሮ ዩኒቨርሲቲ ውስጥ ተማሪ ያለው አንድ አስተማሪያችን ፕሮፌሰር መርድ ይባላሉ። ስለ ድህነት የድህነት ታሪክ በኢትዮጵያ ውስጥ የሚል ሌክቸር አዘጋጅተው ነበር ለተማሪዎች የሰጡት ነበር። እና ድህነት ታሪኩ ምንድን ነው? በዚህ ሀገር ውስጥ ለምን ድሃ ሆነን ነው? ካለን ሀብት አንጻር ምንድን ነው ድሃ ያደረገን? ካለን ታሪክ አንጻር ደርሰንበት ከነበረው ታሪክ አንጻር ለምንድን ነው እዚህ ደረጃ የሆን ነው? የ1953ቱ መፈንቅለ መንግስትም እኮ አንደኛ ጥያቄ ምንድን ነው? ነጻነት ምን ላይ የጠቀመን ነገር? ነጻ ሆነን እዚህ ከደረሰን ነጻ ያልሆኑትን ኬንያና ሱዳን የተሻለ እኮ አድገዋል። ነጻ ሳይሆኑ ቅኝ ተገዝተው የተሻለ አድገዋል። እኛ ነጻ ሆነን 3000 ዓመት ነጻ ነን እያለን እዚህን ያለ ነው፣ በገባር ስርዓት ነው ያለ ነው። አብዛኛው ህዝብ ገባር የነበረበት ሀገር ነው ኢትዮጵያ እስከ 66 አብዮቱ ድረስ። እና ያ ቁጭት እንግዲህ እንደ ሞተር እንደ ኢንጂን ሆኖ ሊያንቀሳቀስ የሚችል ኃይል ነው። ግን ብዙ ነገር ብዙ ጊዜ አናወራውም፣ ምክንያቱም ኤምባራስድ እንሆናለን፣ እናፍርበታለን። ግን በዛ ላይ በመቀበል ነበረብን የሚመስለኝ እኔ ማውራት እና መወያየት የነበረብን ታሪክ ይመስለኛል። የምንሸሸው ታሪክ ነው። ብዙዎቻችን ውጭ ስንወጣ ያስታውሱናል፣ ግን መስማት አንፈልግም። ፈረንጆቹ ይነግሩናል፣ ግን እንደምን እንደበቃለን። አንድ ምናልባት ልንሰራበት የምንችለው ኤሪያ እሱ ይመስለኛል ብዬ አስባለሁ። እና ቻይናዎቹ ያደረጉት ነገር ምንድን ነው? ይሄ መንፈሳዊ ቅናት ያልሽው ነገር አለ እና ጃፓን ተመንጥቆ ሄደዋል፣ ኮሪያ ተመንጥቆ ሄደዋል። ስለዚህ እኛ ከነሱ የቀደምን ምን እንሰራለን? ስለዚህ ለምን አንነሳ? ለምንድን ነው ማንስ ፈነጠረው? እና የቻይናን መንግስትና ህዝብ ሞቢላይዝ የሚያደርገው የሚያንቀሳቅሰው በአንድነት ማለት ትችላለች፣ በአንድነት ህዝቡና መንግስት አንድ የሚያደርገው አንዱ ነገር ምንድን ነው? ይሄ ብሔራዊ ቁጭት ነው። እና ብሔራዊ ደግሞ ውርደት አለ። በተለይ መገዛታቸው በጃፓን ደግሞ ሁልጊዜ ያስታውሱታል። ዛሬም ድረስ ይቅርታ ልጠይቅ፣ በቅርብ ጊዜ እንዳውም ተከብሯል። በተለይ ናንጂንግ ነው፣ ናንጂንግ የሚባል ቦታ ላይ ትልቅ ጭፍጨፋ ተካሂዷል። ናንጂንግ የሚባል ቦታ ላይ እና በቀደም ሲከበር ነበረ። እኛ ለምንድን ነው እንደሱ የማናደርገው ነው የኔ ጥያቄ። እሱ ነው አሁን እንግዲህ ሄደን እኛ እኮ እንዲህ የነበረ ስልጣኔ ነበርን። 3000 ዓመት በለው 2000 ዓመት በለው ብቻ የረዥም የሆነ ስልጣኔ ነበርን። እና ለምንድን ነው እንዲሆን ነው ብለን እንዲህ አይነት ቁጭት ወይ እንዲህ አይነት የራፍ ማለት ለምንድን ነው የሌለን አንልም ብዙ ጊዜ። ያው እንግዲህ ቅድም እንዳልነው ይሄ እንደ ሀገር መሪዎቻችንም እየመረጡ ነበር የሚነግሩ በደርግ ጊዜ ለምሳሌ ብዙ ጊዜ ያው የላለፈውን ስርዓት ለመውቀስ መርጠው መዘው የሚያወጡት ነገር ነበረ እንጂ ለድቤት አለም የጠቀሙበት ወደፊት ለሚያራምድ ነገር አልነበረ ሲጠቀሙበት የነበሩ ያለፈውን ስራ ለማንቋሻሽ ነበረ። አሁንም እንደዚህ አይነት በቀድሞ ጠቅላይ ሚኒስትር ጀምሮ ነበረ። በመጀመሪያው ሚሊኒየም ላይ ወተን ነበር፣ በሁለተኛ ሚሊኒየም ወረድን፣ አሁን በሶስተኛ ሚሊኒየም ልንነሳ ነው የሚል ጽሁፍ አንብብ ያለ ወጣቶች ያደረገው ንግግር ላይ እና ይሄ ራሱ የሆነ ችግሮች እንዳሉበት መቼ ተነሳን የምንልበት ጊዜም የወረድንበትም ጊዜ አለ፣ ወረድን ያልንበት ጊዜም የተነሳንበት ሁኔታ ነበር። እና ግን ጥሩ ነገር ነበረ፣ ማር መቀጠል ይቻል ነበረ። በዛ ላይ ለምን እዚህ ደረስን? ምንድን ነው የተፈጸመው ነገር? የቱ ጋ ነው መንገድ የሰዓት ነው ብለን ውይይት መፈጠር ይቻል ነበር። ያ ነገር አልተደረገም። ከተደረገም ደግሞ የፖለቲካ መሪዎቹ ይይዙታልና ወደ ሌላው ማህበረሰብ፣ በተለይ ደግሞ ወደ ምሁራኑ፣ በተለይ በዩኒቨርሲቲ አካባቢ ወደ ተሰባሰበው የምሁራን ክፍል አይሄድም። እዛ ነበር ብዙ ሊሰራበት የሚገባ። ፖለቲከኞቹ ሲወስዱት የራሳቸውም ፍላጎት አለ፣ ፖለቲካዊ አድቫንቴጅ። ምሁራኑም ደግሞ ፖለቲካ ሂዶ ነው ችግሩ። የዘመኑን ፖለቲካ ነው የሚያራምደው ምሁራኑ እና ሁሉንም
ምንም ከየአቅጣጫው አይመለከትም እና ይወረድንበት ግዜ ወደ ላይ ወጣንበት ምናምን ያልከውን ሁሉ ከየኦብጀክቲቭሊ ሁሉንም እንደ አድዋ ጦርነት ለምሳሌ ስሌቨሪም እንዳለ አድዋም ደግሞ ትልቅ ቪክቶሪ ወይም ትልቅ ማሸነፍ እንደሆነ ሁለቱንም ይያግባባ የሚመለከት ምሁራን እየጠፋ ነው እና ምሁራኑ ራሱ የፖለቲካው መዋቅር የሚያስተጋባ ምሁራን ነው ያባያን ያለ ነው እሱ ነው ትልቁ ችግሩ እና ይሄ ዲቤት መካሄድ ያለበት ይሄ ንግግር መካሄድ ያለበት እርግጥ እንዳልኩ ምሁራኑ እሽት ነበር አይካሄድም ግን ሁሉም በመፍራት ያለውን የፖለቲካ እንትን በመፍራት አይነጋገር አስተውሰላ አንድ ጊዜ የዩጋንዳ ጋዜጠኛ ነው እና በምን ብለ ጽፋና ኢትዮጵያ ዘ ኢምባራስመንት ኦፍ አፍሪካ የአፍሪካ ማፈሪያ ብሎ ጽፎ እና የሱ ኤክስፔክቴሽን ስለ ኢትዮጵያ የነበረው ግምት የተለየ ነው ምክንያቱም ኢትዮጵያ በአፍሪካውያን በጥቁሮች ውስጥ የተለየ ግምት አላት አሁንም ድረስ ረሃቡ ቢኖርም ብዙ ችግሮች ቢኖርም የተለየ በጣም ከፍ ያለ ግምት አላት እና በዛ ግምት ውስጥ ያደገ በዛ እይታ ውስጥ ያደገ ሰው ነው እና አዲስ አበባ ከመጣ በኋላ የሚያየው ነገር ተቃራኒ ነው በጣም ይቃረንበትና መጻፍ ይጀምራል እና ከኢትዮጵያውያኖቹ እንዳውም በደንባርጎ ከመውያይት ይልቅ እንዘራፋ ስድብ ላይ ደረሰበት ስድብ ነበር ደረሰበት እና ከሱ መምጣቱ ራሱ ያሳዝናል ምክንያቱም ራሳችን ልናረገው ምን ይችላል ውይይት ነበር ከመጣም ግን የነበረው ነገር ምንድነው ይሄ ነገር ጥሩ ነው አንድ ጥሩ ነገር አንስቷል በእና ንውያይ በማለት ፋንታ እንዴት ደፈርክ አይነት ነገር ነበርና እንደዚህ ብዙ ተደብቆ ያሉ ግን ከተደብቁበት ወጣ ማለት ያለባቸው ኢሹዎች አሉ ጉዳዮች አሉ ይጠቅምናል በጣም አሁን በተለይ ይሄ ቅድም ያልነው ያነሳሽው ማዛ ሼም አለ አይደል? ይሄ ቁጭት መንፈሳዊ ቅናት ያልሽ ቁጭት የሚለው ነገር ነው። ብሔራዊ ቁጭት ይሄ ብሔራዊ ወደ አማርኛ ጥቼለት ነው ማለት ነው። ብሔራዊ ቁጭት ማለት ነው። ብሔራዊ ቁጭት ናሽናል ሼም በጣም እኮ አስፈላጊ ነው። ባለፈው ጊዜ ማውርተናል አገሮች ሲገነቡ በሁለት መንገድ ይገነባሉ። ብዙ መንገዶች አሉ። አንደኛው በድል ዙሪያ በማጠንጠን ነው። ለምሳሌ አሸንፈናል ለካዱ እንደምንለው። ሌላው ታገሽ ሽንፈትን እልቂትን እንደ መነሻ አድርጎ አሁን ባለፈው ጊዜ ስጠቅስ የነበረው ሰርቢያ የሰርቢያ ብሔራዊ ማንነት የተገነባው ኮሶቮስ በተደረገው ከቱርኮች ጋር በተደረገው ጦርነት የደረሰባቸው ሽንፈት ነው። ብዙ ህዝብ አልቋል። ያቺ ሽንፈት በሰርቢያ ናሽናል ሜሞሪ ውስጥ አለ። ሁልጊዜ የሚያስታውሱት ነው። ሁልጊዜ የሚያከብሩት ነው። እዚህ ነው የጀመርነው። እዚህ ነው ያለቁት መስራቾቻችን። እና በዛ መንገድ የተነሳ ብሔራዊ ማንነትም አለና እኛም በዚህ ብሔራዊ ቁጭት በምንለው ነገር ዙሪያ ልንሰባሰብ እንችላለን። ምክንያቱም ትልቅ የነበረ ሀገር ነው። በጣም ትልቅ ሀገር እኮ ነው። አሁን በአራተኛ ክፍለ ዘመን ላይ በዓለም ላይ አራት ታላላቅ ሀገሮች አሉ፣ ታላላቅ ስልጣኔዎች አሉ ይልና አንደኛው እኮ ተክሶኛል ነው። ግን እኛ ግን አንጨክረው ያለ ተነስተው ነው እንግዲህ ይሄ ምንድነው ምናልባት ፕሮፌሰር መስፍን በመጻፋቸው ክሽፈት የሚሉት ነገር አለ። ክሽፈት መክሸፍ የሚሉት ነገር አለና በዛ ሴንስ በዛ መንገድ ልናየው እንችላለን። በተወሰነ ደረጃ የረሃቡ አሁን ቢቆጨን ኖሮ ብዙ ጊዜ እኮ አርሲና ባሌ ብቻ ኢትዮጵያን ጎጃም ኢትዮጵያን አይመገብም ወይ ብሎ ይነሳል። ለምንድን ነው የሚራበው? ለምን ይራበው? ምን ምክንያት አለ? ያንን አረንጓዴ ረሃብ ይሻል። አሁን ወላይታ ውስጥ በጣም አረንጓዴ የነበረባቸው አካባቢ ሲራቡ ነበር በተወሰነ አመታት ውስጥ። እና ለብዙ ሰዎች በተለይ ከውጭ ለሚመጣ ሰው ግራ ነው የሚገባው፣ እንደዚህ የመሰለ አረንጓዴ አካባቢ ለምን ይራባል? እና ምንድን ነው ብዙ ምክንያቶች አሉ። አንደኛው ምክንያት ምንድነው? የፖሊሲ ስህተት ነው። የፖሊሲ ስህተቶች አሉ አይደል? በተለይ ደግሞ ገበሬው ጋር የተያዙ ገበሬውን ማዕከል ያደረጉ ፖሊሲዎች መቀረጽ አለባቸው። ገበሬውን ነጻ የሚያደርጉ ፖሊሲዎች መቀረጽ አለባቸው። እና የቴክኖሎጂ ችግሮች አሉ። የምንጠቀመው ቴክኖሎጂ መቼም የስንት መቶ ዓመታት ቴክኖሎጂ እንደሆነ ይታወቃል። የቆየ ነው፣ ያልለወጥነው ነገር ነው። እና የእነኛ ሁሉ ስብስቦች ናቸው እንግዲህ እዚሁ ያደረሱን። ፖለቲካው አለ፣ ቴክኖሎጂው አለ፣ ሌሎች ምክንያቶችም አሉ። እና ውይይት መደረግ ነበረባቸው። እርግጥ ይደረጋሉ እኮ። ከተደረጉም አንዳንዶቹ በእንግሊዝ ኦሪየንሱን ተመልካቹም አድማጩም ፈረንጅ ነው፣ ለእኛ ህዝብ አይደለም። ምን አለ ለምሳሌ ይህንን ነገር ባጠኑ ሰዎችና በገበሬው ማን ውይይት ቢካሄድ፣ ራሱ ገበሬው። ከዛ በላይ ደግሞ እውቀትን ከተማረው ወደ ገበሬው ከምናስተላልፍ ከገበሬው ወደ እኛ ቢመጣስ? ምክንያቱም ገበሬው ስንዴን ሲተክል ይህን ሺህ ዓመት ይሆናል። እዚህ ሀገር ጤፍ ታሪክ ረጅም ነው ያለው እና ገበሬው ሲተክለው ነው እውቀቱ ይተላለፋል። እና እነኚህ አገር በቀል እውቀቶች ብዙ ጊዜ በጥሩ ነገር አናያቸው። ብዙ ጊዜ ከላይ ልክ ስልጣን ከላይ ወደ ታች እንደሚሄድ ፖሊሲ ከላይ ወደ ታች እንደሚሄድ ሁሉ እውቀትንም ከላይ ወደ ታች እንደሚሄድ ብዙ ጊዜ አቅጣጫውን ብንቀይረው ምናልባት እኮ መፍትሄ ይመጣል። አቅጣጫውንም ከታች ወደ ላይ እናምጣው፣ እስቲ ከህዝቡ እንስማ። አቅጣጫውንማ የመነጋገር ደግሞ መድረክ እኔ ደጋግሜ እናገራለሁ፣ የመነጋገር መድረክ መፈጠር አለበት። ይሄ መነጋገር መድረክ ደግሞ ጥሩንም መጥፎንም መናገር የሚችል ካለ ፍርሃት መናገር የሚችል የአድዋው እንደገለጽ ነው። አሁን በጣም እኔ ብዙም እንትን የምለው
ዶክመንት አለ አሌክሳንድሮ ትሩዊል የጻፈው ፍሮም ሞኒመንት ቱ ዶክመንት ያለው ስለ አድዋ የጻፈው አይደለ? አድዋን ስንጀክር የአድዋንም መጥፎነት ማየት አለብን። እዚህ ብቻ ሳይሆን ማየት ያለብን ጣሊያን ሀገርም ያደረገውን ነገር ማየት አለብን። ጣሊያን ሀገር ምን ሆነ? ኢትዮጵያን ለመግዛት የመጣው ጣሊያን እኮ ደሃ ጣሊያን ነበር። ለመግዛት ማለት ለመስፈር ነው የመጣው። ጣሊያን ፕሮቫይድ ስላላረገች የሚያስፈልገውን ሪሶርስ አይደለም ወደዚህ የመጣው በድህነት ነው። አሁን ምንድን ነው በ21ኛው ሴንቹሪ ደግሞ ምንድን ነው ያለ? ማይግሬሽን አለ አይደል? ማይግሬሽን ወደ ጣሊያን ደግሞ ጣሊያን እንዳይገቡ የምትከልልበት ጊዜ ነው። የጣሊያን ታሪክ ባህር ላይ የሞትን የጣሊያን ታሪክ ደግሞ ያንን አያስታውስም፣ አይፈልግም፣ አድዋንም አያስታውስም። እና ይሄ የአድዋ ታሪክ በጣም አሻሚ ነው ሁሉ መነጋገር ያለበት ነው ብሎ የጻፈው ጥሩ ዶክመንት አለ። ጣሊያኑ መነጋገር አለበት፣ አበሻው መነጋገር አለበት፣ በክፍተት መናገር አለበት። ክፍት ብሎ ጥሩ መጥፎም ይሄ ነበር እንዴ እንደዚህ አይነት ነገር መፍጠር አለብን። ስልጣኔ ነበረን፣ አንክድም፣ ነበረን። በቃ 3000 ዓመት ተቆርጠም 2000 ዓመት ይሁን ነበረን። ያ ምንድን ነበር መጥፎ፣ ምንድን ነበር ጥሩ፣ ምን ኮራበትም አለ፣ ምን ቃወምበትም አለ። መነጋገር አለብን። የለም ብለን በጭፍን ሰው ይቆጣናል። ስለዚህ የለም ብለን ብንል ይሻላል ብለን እንን አንችልም ነውና እሱም መነጋገር መቻል አለብን። እና የቻይና ቅድም ወደ ቻይና መልሰዋለሁ፣ ይሄ ሌገሲ ስላለ ነው ይላል ፔሪ አንደርሰን። ይሄ የነገስታት የፖለቲካ ሌገሲ አይደለም ደግሞ የሚለው እሱ የነገስታቱ ፖለቲካ አይደለም ስልጣኔውን። ቻይና እኮ በ13ኛው ሴንቹሪ በ12ኛው ሴንቹሪ የሚሰሩት እኮ ፋይን አርት፣ በቃ ፋይን አርት የምንለው እኮ የሚገርም እኮ ነበር የሚሳሉት ስዕሎቹ ሳይሆኑ ይሄ ኦንትኖች ቬዞቹ ማስቀመጫው ሸክላ የሸክላ ስራዎቹ እሱ እንዴት ይካዳል? እና እሱ ነው ያቆየው። እና የቻይና ኮሚኒስት ፓርቲ ደግሞ ይህ እንዲደርስ ያደረሰው ያ ይሄ ኩራት ነው። ብቻ ለማንኛው ብሔራዊ ኩራቱ ይህ እንዲደርስ አድርጎታል። ታሪኩ ባህሉ በማህበራዊ ጥናት መድረክ ላይ ብለቲንግ ለተወሰነ ጊዜ እንደዚህ ውይይት ሲካሄድ ነበረ። ዶክተር ፈቃድ አዘዘም ባህልና ልማት የሚል ላይ ይጽፍ ነበረ፣ ይናገር ነበረ። እና የቻይናውም የኮሪያውም የጃፓኑንም ስልጣኔ ካየ ነው አሁንም አስረግጦ የሚነግረን እንግዲህ በቻይና በኩል ባህል፣ በተለይ ደግሞ ኩራት አላለ ብሔራዊ ኩራት የምንለው በባህል ላይ በስልጣኔ ላይ ያለው ኩራት በዛ ላይ ተመስርቶ የሚገነባው ልማት እንዴት ዘላቂ እንደሚሆን የሚያሳየን እና ያን ምን ማድረግ አሁን እንግዲህ ከነሱ አንድ ልንማረው የምንችለው እኛ ሀገር ግን የሆነ ያለው ነው ምንድነው ባህልን ማዕከል ያደረገ ታሪካችንን ስልጣኔያችንን ማዕከል ያደረገ ከነሱ የተቀዳ አለ አይደለ? በነሱ ላይ እንግዲህ ጥሩ መጥፎም እንዳለው መዘን አውጥተን በዛ ላይ ተመስርተን የምንገነባው ልማት አለ ወይ ነው። ምክንያቱም ባለፉት ደጋግመን አውርተናል መሰለኝ እኛ ሀገር ባህላችንም ለመልቀቅ ምዕራቡንም ለመያዝ የሚውተረተር ስልጣኔ ነው እና በከተሞቹ እንግዲህ ማየት ይቻላል። ከተሞቻችንም ባየን ቁጥር የሆነ አደጋ እንዳለ ይታየኛል። የሚሄዱበት መንገድ የሚያስፈራ ነው። የምዕራቡ ስልጣኔን ለመቀበል የሚደረግ መጓጓት አለ፣ መኩራራት አለ። በዛ ላይ የባህላዊ የሆነውን ነገር የመናቅ ነገር አለ እና በዛ ላይ ተገንብቶ የሚመጣ ልማት ምን አይነት ልማት ነው? ምን ያህልስ ይዘልቃል? ምን ያህልስ ያዋጣል የሚለው ነገር አለ እና የባህልን ቁልፍነት ነው የሚያሳየው ያነሳሽ አድማጮቻችን። በዚህ ውይይት ናሽናል አይዴንቲቲ የሚለው ሐሳብ በተለያዩ ሀገሮች ምን መልክ ይዛሉ በሚል ዛሬ የቻይና ተመክሮ ተነስቷል። ለዛሬ ተዘጋጀው ይህንን ይመስላል። ሳምንት በዚሁ ጠረጴዛ ላይ ውይይቱ ይቀጥላል።